ሰላም ሰላም ቤተሰቦች እንዴት ናችሁ? ሊን ዌልካም ቱ ኤቲአር ዮ እኔ አሴር ነኝ። ዛሬም ተመልሼ መጥቻላችኋለሁ። ትናንትና ብዙዎቻችሁ ግራ ተጋብታችሁ ነበረ፣ ግን ያው እውነት ነው ሆኗል ምናምን ነገር እና ደግሞ እንደሚያምርብኝም ነግራችሁኛል። ቴንክ ዩ በጣም ሁላችሁንም። ውድድ ነው ማድረጋችሁ፣ ስለወደዳችሁት ደስ ብሎኛል። እኔ ትንሽ ይደብርብኛል ምናምን ብዬ ነበር፣ ግን እናንተ ከወደዳችሁ ምንም ማድረግ አይቻልም። በዚህ በኩል እንቀጥላለን ማለት ነው። ከዛ በፊት ግን ሁሌም እንደምናደርገው ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ አዎ ሰብስክራይብ ማድረግ ግድ ነው። የሚያስገድዳችሁ ነገር ልንገራችሁ፣ የምንለቃቸው ቪዲዮዎች በ24 ውስጥ በሚያገኙት ሰብስክራይብ ልክ ለልቡ ማማከል ገቢ እናደርጋለን። በአንድ ሰብስክራይብ 1 ብር፣ 5000 ሰብስክራይብ ካገኘን 5000 ብር። በአሁኑ ግን ትንሽ ነው፣ የምር በጣም ትንሽ ነው። የመጨረሻ ጊዜ የለቀቅነው ቪዲዮ 342 ሰብስክራይብ አምጥቷል። ይሄ ማለት 342 ብር ነው። ከነበረን 8534 ጋር ተደምሮ 8876 ብር ደርሰናል። ግን በጣም ትንሽ ነው፣ በቂ አይደለም። ስለዚህ ሁላችሁም በጎ ስራ የሚመቻችሁ ሰዎች ሰብስክራይብ በማድረግ የልቡ ማማከል ትችላላችሁ። እንዲሁም ይህ ቪዲዮ ላይክ ላይክ አሁ ማናችሁ እንዳቀሩ ይክፍታችሁ አርጋላ እንደሱ በፍቅር ነው፣ ሁሉ ነገር በፒስ ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ አድርጉ። እንዲሁም ይህ ቪዲዮ ሁላችሁም ላይክ ላይክ ሀሳብ አስተያየታችሁን ኮሜንት ላይ ያስቀምጣችሁ። ከዛ በፊት ግን እንደምታውቁት 10 ሺህ ሰብስክራይብ በጨመርን ቁጥር ለእናንተ ሽልማት ሰጣለሁ ብዬ ነበረ። 50 ሺህ ስንገባ ጊዜ ጆርዳን ዋን ጫማ ሰጥተን ነበረ። 60 ሺህ ስንገባ ጊዜ G509 ጌሚንግ ማውስ እንሸልማለን ብለን ነበር። ግን ጌሚንግ ማውሱን ባለቤቱ እስካሁን ድረስ አልመለሰም፣ ቴክስትና ሊወስድ አልቻለም፣ ቁጭ ብሏል እስካሁን ድረስ ማለት ነው። አባ አሁንም ማናገሬም ብያለው፣ ቪዲዮን ተመልከትና መተ ጌሚንግ ማውስ መውሰድ ይችላል። ከዛ አሁን ደግሞ 70 ሺህ ልንገባ ነው፣ ጥቂት ነው የቀረ። 70 ሺህ ስትሞሉ ደግሞ ቀጣዩን እጣ የምናወጣ ሽልማት የምንሸልም ይሆናል። ወደ ቪዲዮ አካት ፍራፍሬ ይሁን ጥራጥሬ ይሁን ማዕድን ይሁን እስካሁን እርግጠኛ አይደለሁ። ብቻ ግን ድሮ ይህን ግጠን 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 ጥርሳችን ውስጥ እንደ ጉድ ተሰክስጎ እሱን በመከራ አውጥተን እንደገና ደግሞ ውስጡ ያለውን ነጭ ድንጋይ ለማውጣት መከራችንን አይተን አንዴ መዶሻ ጣትህን ሲል አንዴ አካቱ ተፈናጥሮ አናትህን ሲል እንዲሳሳ ደግሞ እሳት ላይ ጥደኸው በድንጋይ ቀጥቅጠኸው ቆስለ ለፍተ መከራህን አይተህ ድንጋዩን ከወጣው በኋላ ደግሞ ፈልፍለ የምትሰራው ቀለበት ያን ሁሉ መከራ መልሶ ያስረሳህና እንደገና አካት ገዝቶ መጋጥ ያምርሃል። አካት ስላችታል። ያንን ሁላ ፖቴንሻል አውጥታችሁ ያንን ሁላ መከራ አልፋችሁ አንድ ቀለበት ሰርታ ነገም ግን ተመልሳል ሁለተኛ አልበላም ብላችሁ ጥርሳችሁ ስር ተሰግስጎ ድጋሚ ግን እዛው ላይ ነው። ግን መልሱ እንፈልጋሉ። ስለ አካት የምታውቁ ሰዎች ጥራጥሬ ነው ፍራፍሬ ነው ምንድን ነው? እንደዚህ ስታዩኝ ማለት ነው፣ እንደዚህ ቆንጆ ለመስላችሁ ስላሉ ገብታችሁ አላ ኦፍኮርስ ምን ይውጣል። ችግሩ መቼ ይመስላችሁ እንደዚህ መነጽር ሲወቅ እንደ ረላሽ ረላሽ ንብ ነድፎ ነው አባቴ። ሶሪ ለጨዋታ። እሺ የት ግቢ መምህር ነው ይላል። ባለፈው ያስገባችሁት አሳይመንት በረዶ ሰርቷል። አዲስ አሳይመንት ሰጣችኋለሁ ማለት ነው። በዚህ ሰዓት ምን አዲስ አሳይመንት ነው? በዚህ ምድር እዚህ ቀልጠፈ ብሎ የሚያወራው ጭራሻ እየጠጣህልኝ ነው። ፕላስቱ አለ ሻይ ስለሰጠው ፕላስ ነው። እሺ ገምቱ፣ ይሄንን አስተማሪ የየት ካምፓስ አስተማሪ ነው የሚሆነው? እኔ ልገምት የራሴ፣ እናንተም ኮሜንት ላይ ገምቱ። ደብረ ብርሃን፣ ምክንያቱም በርዶት እየተንቀጠቀጠ ነው። እንግዲህ ሴቶች ምንም ማድረግ አይቻል፣ ሙቀቱ በጣም ከባድ ነው። ቀጣዩ ክላሳችን ሌሊት 6 ሰዓት እስከ 9 ሰዓት ነው የሚሆነው። ደግሞ ያው ጫማ የራሱ ቀለጠ፣ 7ኛ ጫማ ነው። ቴንኪው ፕላስቱ አለ። ኢማጂን ጋይስ ፕላስቱ አለ። አሁንም ውሃ ፍሶለታል፣ ፕላስቱ አለ። ይህ አስተማሪ ደግሞ ዝም ብዬ ነው የሰገምት አፋር ዩኒቨርሲቲ ወይ ደግሞ ድሬዳዋ ዩኒቨርሲቲ ምናምን። አፋር ዩኒቨርሲቲ አለ እንዴ? አለ ማሚ በስማ ለምንድን ነው ስልክ የማያነሳው ይላል። ሀ ተኝቷል፣ ለ ቺት እያደረገ ነው፣ ሀመር ሀ ስራ እየሰራ ነው፣ መ መኪና ገጭቶታል። ቺት እያደረገ ነው። ዋት ጋይስ ቺት እያደረገ አይደለም ግን መኪና ገጭቶታል። ቺታ ለማድረጓ ነው ያሳሰባት። ቁራ ቁራ ቆላ ቆላ ወረደ ወረደ። ይሄን 3 ጊዜ ነው ቁራ። ኖ ኖ ጋይስ እስ ቁራ ቆላ ወረደ፣ ቁራ ቆላ ወረደ፣ ቁራ ቆላ ወረደ ወረደ። እስቲ ሞክሩት።
ሶሻል ሚዲያ ፌክ ነው እኔ ስንቴ ልናገር ኦፍ ኮርስ አይፎን ይዞ የተነሳው ላይፎን የለውም መንገድ ላይፎን ያዘ ሳይ እሷን ይዤ አንድ ጊዜ ፎቶ ልነሳ ብሎ ጠይቆ ፎቶ የሚነሳው ላለ ሳቀውሉ ደስተኛ አይደለም ፕሮፋይል የሌላት ሁሉ አስቀያሚ አይደለችም ፎቶ የሚወጣላት ሁሉ ቆንጆ አይደለችም ሰው ፖስት የሚያረጋውን አይኖርም መኪና ውስጥ ቁጭ ብሎ ቪዲዮ የሚሰራው ሁሉ መኪና የለውም ልክ እንዳንተ ማለት ነው just for fun አው ስራስ ይኖራል አውዲ ብዙ ጊዜ ሰው መኪና ያለኝ መስሎ አራም ያጣጥልም አለ ፊትስ ነው መኪናም አራኔ ቤት ተበላሽቶ የተቀመጠ መኪና ያለ ሱስት ነው መስራው ስቱዲዮ በሉት ስራውን ላሰራበታለሁ ቢሮ በሉት አረ እሺ መንጃፍ ቃድ አራት ጊዜ ወድቄ ራሱ አልተሰጠኝምና እንደኔ የውሃ አይደለም ሰው አይናገርም እንቁልልጭ ነው በቃ የሚወደው ሁሉ አሁን አንድ ጀለስ ባለፈው የሆነ ሰርግ ሄደ ፎቶ አንስታ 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 ምግቡን ማለት ወር ስቶሪ ላይ ፖስት አላረገችም ኢንስታግራም በቃ አልቻልኩም እኔ ሰለቼ አንዳንድ ፍሪክ ደግሞ አለ በአመት አንዴ ክለብ ይወጣና በየሳምንቱ ቆጥቦ ፖስት ያደርጋታል በየሳምንቱ ወጣው ለማለት ስኮሩ ይመቻቸው ግን ለምን እናንተ ትቁለጨለጫላችሁ ነው ምን አገባችሁ በራሳችሁ ላይ ፈታ ማለት ነው አላማ ያለው ኑሮ የምትኖሩ ከሆነ በማንም አትቁለጨለጩም እናቴ እና ምን ልላችሁ ነው በቃ አመሰግናለሁ ይመቻባት የምሬ በጣም ትክክለኛ ነገር ነው ያለው ላይክ አሁን ላይ ብዙ ሰዎች በተለይ ወጣቶች ራሳቸውን ያጠፋሉ ከምን ጊዜውን በላይ አይታችሁ ከሆነ ራሳቸውን ያጠፋሉ ብናም ምንድነው ስትሏቸው የሚያዩት ነገርና አነሱ ያሉበት ነገር ያነጻጽራሉ የሆኑ ጓደኞቻቸው አካባቢያቸው ላይ ያሉ ሰዎች ወይ ደግሞ ሶሻል ሚዲያ ላይ ኢንስታግራም ላይ ወጣቱ በሙሉ ፓፈሽ ይላል አምሮበት ነው ዘንጦ ነው የሆነ ቦታ ሲበላ ነው የሆነ ቦታ ቺል ሲያረግ ነው ምናም ነገር ግን ከዛ ጀርባ ያለውን ችግር ምናም ማንንም አያውቁ ማንንም ማለት ነው ሶ እነዛ ነገሮች ሲያዩ ሰው ተደላድሎለት የሚኖር ተመቻችቶለት የሚኖርና እሱ ጋር ግሪ ጉደሉ ነው ይመስሉ አብዛኛው ሰው ማለት ነው ግን ያ አይደለም በቃ ተመሳሳይ ነገር ነው አጋጣሚ ሰርግ ተጠርቶ ይሄዳል ከዛ ላይ እዛ ሰርግ ላይ ብዙ ፎቶችን ይነሳል ቦታ እየቀያየረ ጃኬቱን ያወልቅና በሸሚዟ ብቻ ይነሳል ሸሚዟን ያወልቅና በቦዲዋ ይነሳል ቦታ እየቀያየረ ከዛ ላይ አቺን እየቆጠበ አንድ ወር ሙሉ ይፖስታል ፒፕል ምን ያስባል አንድ ወር ሙሉ ይሄ ልጅ ሲዝናና ነበር ያ እንደዛ ነው የምናስበው ሰው በሙሉ አይፎን አለው ይላል አይፎን ያለው ጥቂት ነው አይፎን እኛ ጋር ያለው ሌላ ሰው የለው ጓደኛዬ አይፎን የለው ግን የኔን አይፎን ይዞ በራሱ ሳምሰንግ ሰን ካነሳው አለ ፎቶ ኢሳክስ ላይፍ ኮር ምን ኖሩ ጋይስ እና ሶሻል ሚዲያ ላይ የምታዩት ነገር ያመናችሁ አትሸማቀቁ ሁሉ ነገር ፌክ ነው አሪያው እንደዚህ ስታዩን ቀይ ለመስላችሁ ይችላል አው የምር ቀይ ለመስላችሁ ይችላል አው ግን ጸይም ነኝ ቸኮሌት ታማከላል ይሁን አመር የሚልልም አሁን ይሄ ኤርፎን ቀይ መስላችሁ አው እዚች ጋር ሆነ ግን ቀይ ነው ያ ብቻ ሶሻል ሚዲያ ሳክስ ነው በብዛት ማለት ነው ቱ ቢ ሆነስት ማለት ሳክስ ይበዛል ኢንስታግራም ላይ በተለይ የምታዩት ነገር እንዳለ አብዛኛው ፌክ ነው አጋጣሚ የተገኘ ነው ያንን ነገር ሁሌ ቺል ያደረጉት አይደለም ሁሌ የተዝናኑ አይደለም ምናምን በአጋጣሚ ሆነ ነገር ነውና አትጨናነቁ አብሽር እኔ ኮንዱሽ ባሪ ምን እንደሚገርመኝ ታውቂያለሽ? ምን? አንቺ ጋር መጥቼ የሆነ ወሬ ካለኝ እንደዚህ ሆኖ በዚህ ጋር ሄዶ ቻፕተር 6 ቻፕተር 5 በቃ ወሬዎቹ በቻፕተር ከፋው ይሄ ነው መንግሻ። ኦኬ። ወንዶች እና አረ ፒስ ምንድነው ይሄ? ትወሪ ነው እንደምትይው እኔ ስጦታ ሲሰጣቸው አሁን ተናንሽ ወንድሞቼ ምናምን እኔ በቃ ከፎቅ ልዘል ደርሳለሁ በደስታ ማለት ተናንሽ ወንድሜ ሲሰጩ ሴንኪ ደስታሽን እንዳለ ወሬታች ይዞ ሚወርዶ ታናሽ እንደሚ በቅርብ እጁን ተሰብሮ ነበር ማለት ነው አላለቀሰ እጁን ተሰብሮ የሆነ ኳስ ቡድን አለ ተሸነፈ ብሎ እንድሪ ወዱን ይያለ ለኳስ ማት እንገሪ አይ ቲንክ ከኛ በላይ ራሱ ከቤተሰቦቹ በላይ ኳሱን ኳስ የሚጫወቱት ነው የሚወደው እንደሆነ መኪና ገጨኝ ወደኩኝ ተሰበርኩኝ ብለ ማልቀስ ትንሽ ከባድ ነው ሴቶች ላይ ወለ ትንሽ ህመሙም ጫናውም ከፍ ይላል ሁለተኛ ነገር ደግሞ ሰርፕራይዝ አንኑ ነው እውነት ለመናገር አንዲም ሰርፕራይዝ አሉ ነው ይፈልገውን ያህል ለፍታችሁ ምን ብላችሁ የሆነ ነገር ታመጡልኛላችሁ ምናምን ነገር ግን ትንሽ ነው በቃ የሆነ ደስ ይለኛል ምናምን ግን እንደ ሴቶች አንኑ ነው ሴቶች እኮ አባቴ ትንሽዬ የሆነ ቸኮሌት ታምተስ ጦታ ሰጣቸው ኦ ማይ ጋድ እኔ ፍቅር ማይ ላባ ተፈጥሯችን ነው በቃ ተረጂ ልድልይ ተረጂ ያ በጣም ነው ግምት ምጪ ይሄዋቸው ድሮ ይያሉ ሲያምሩ ማለት ይከብዳል ሌላ ኦኬ መጀመሪያ ሳሮን አየልኝ እዚች ጋር ከዛ በኋላ ደግሞ ሳሮን ለየልኝ ያ ጸደኝ ያስብላል ልጅ ሚካኤል አረብ ሚካኤል ይሄ ተመቸኝ አረብ ሚካኤል ወው ባርኮ ፍትሮሻ ዳናይት ዳኒ ማን ያ ሄድ ኖርማል ግን አደብርም እዚች ጋር ነው ቱ ቢሆንስ አደብርም ዳኒ አታችነሽ በሎሻል ወዶሽ አዲስ ዓለም ነው ይድሯል ይሄ ማሪሽ ነው እሺ ያ ስማው ወጣት ግን ትችልበታል አባቴ አገናኝተዋል ሻን ወዶሻን ወዶሻን አንቺንሻል ሰላም ተስፋዬና ሰላም ምንሽ አባቴ የፊትር ዘመን ትጣላለ እሺ አሪፍ ግን ለውጥ አለ የብር በጣም ሰፊ ለውጥ ነው ያለው ኢኒሻል
አረላሽ አረላሽ መሰረትና ኮሰረት አሁን የጠፋ ቃሉ ኮሰረት እኔ ከሰሞት በጣም ድሩ በቃ ቆየውና አሁን አመጣው ኬን ነው ታገኛችሁ ለኒሻል ለይት ያሪድ ነው ጉን ያሪድ በጉ ይላ ያሪድ በጉ ለውጥ አለ የምር ለውጥ አለ ለይሻል ጂኒሻል ራሂል ጌቱና ራሂል ገልቱ አረ ዛሪ ልገልኝ ነው አንተ ሰው እሺ ለይሻል ይለበያችኒ አስገይና እንዴ ጋይስ ምንድን ነው ይወ እኔ በጣም እስካሁን ካሉት የአስጊ ለውጥ የትም የሌለ ነው የምር የትም የትም አንዴ ላስጊ የምር በጣም ነው ለውጥ ያለው በጣም ማለት ነው ዝም ብሎ አልመጣም አይደል እንዴ ተደክሞበታል ማስተዋሉ እንደሰና ማስተዋሉን ይስጥሽ ያ መነጽሩ ምንድነው ከፊትሽ በለጠ ኮናቲ ከፊትሽ በለጠ ያንዳንድ ሽበናትሽ ማለት ነው ትራክሽን ታቀፈሽ ያደርሽ እኔዎችን ይመስልሽ ውብ ሞዴል ትውልድ ምስትኩ ታቀፈሽ ክሪውን እየጨ አስቡት እንግዲህ ከዚህ በኋላ ምን አይነት ነገር ሊከሰት እንደሚችል ስላችሁ ታቆ ኦ ምንድነው አልሳሉ ምንድነው የሚከሰተው አባ ኩሽታ አለጀለስ ብራዘር ሰናክ ፈለጠኝ አረ ላሻሽም ነው ከምር ነው ማለት ነው እንጂ ለምን መሰለኝ እስቲ ሽልሽ አትሆንም ደውበት እንሰጠኝ ጤነኛ ነው የፀጉሬን ነገር ታውት የፀጉሬን ነገር ታውት ነው እንደኔ ፓንት ማድረግ የምትጠሉ ሴቶች ኮሜንት ዋት ዋት የፀጉሬን ነገር ታውት የፀጉሬን ነገር ታውትና ግን እንደኔ ፓንት ማድረግ የምትጠሉ ሴቶች ኮሜንት What? I'm out, man. አላችሁ አላችሁ አለም ብቻ እንዳትሉ አላችሁ አረ guys አላችሁ የምር ሆይ ንፋስ ይገባዋል What? አሲር ባልጋቱን አሲር አትባል ጋትባል ጋትባል ንፋስ አሲር አትባል ምን ሪያሊቲውን ነው ኮየው አይ በቃ በቃ እሺ ተውኩት ፓንት ማረግ አልወድም Hey! ማልበላ መስሎሽ ነበርአ አንድ ቀን የተበለዋትን ሁሉ እንደማስመልስ እኮ ነግሬሽ ነበር የቁማር ሱስ ተመልከቱ ወላ አንድ ጨዋታ እየቀረኝ ነው የመጣሁት ይው አራለባዶ እየመረን ነው መቼስ በጭማሪው አራት ደቂቃ አምስት ጎል ይገባል ብለሽ አጠብቂ በገንዘቤን አዘጋጅልኛ ወልበክ ዳኒ ወልበክ አረ መቼም አሸንፉ ያን ሃዝ ቱ ጎ ግሬት ኮርነር በቃ በዚህ ነው የሚያልቀው እንደዚህ ወጣሉ አራለ ሁለት It is really just try to get off. Sensational. Clean through surely. Delightful. Rajan kon balak. Jason Park. Rooney steps up. What? Yeah, angedi guys, Kumar betting malat no betam bizu sowoch angedi ahun le betelay wotawu takettebutal manamun neger alaqin bicha andit endemifetut manamun yebellasu taqallachu gun የበላሱ ታቃላችሁ እኔ ጓደኞቼ ሁሌ ሲበሉ ነው ማየው ምናምንና በልቶ አይቻቸው አላቅም ላት ሁሉም ጨዋታ አልፎላችሁ አንድ ጨዋታ ብቻ ያስበላችኋል አንድ ጨዋታ ሁለንዴቱ ወተትና አራት ጥርስ ይሄ ሰርተ ነው ሳሰራ አይደለም እኔ አሁን የአራት ሰዓት ትሬኒንግ ከሰራ በኋላ ነው እንጂ መስራው ዝም ብሎ መብላት አይደለም ይሄ ፕሮፌሽናል አባላት አራት ጥርስና ሁለንዴቱ ወተት ማለት ነው ኦ ማይ ጋድ ይበሉ አራት ጥርስ እንዳለ ገና ሩዝም አለ ሩዝም ይደረግ ግማሽ ከዛ አድ ላይ በላና ወተቱ ግን ሻት መጀመሪያው ወተት ሆድ እንዲያጠብ ማለት ለስኒዝና ወተቷት እያዛለች ከዛ እንዴ እንኳን የሸመት ያረሰ ማይችልም ትላለች እናቴ አባቴ በልክ አርግ ሁሉ ነገር ያው እንግዲህ ቤተሰቦች የዛሬ ቪዲዮአችን ይሄን ይመስላል ፈታ ዘናግርም እንዳላችሁበት ተስፋ አድርጋለሁ ለቻናላችን አዲስ ከሆናችሁ አሁን ሰብስክራይብ በማድረግ ቤተሰብ ይሁኑ እንዲሁም ቤተሰቦች ታቃላችሁ ይሄን ቪዲዮ ላይክ ላይክ አሁን ማናችሁም እንዳቀሩ ነፍ ላይክ ያረጋችሁ ሐሳባችሁን ኮሜንት ላይ ያስቀምጣችሁልኝ ቀጣይ በአሪፍ ቪዲዮስ እንገናኝ ድረስ መልካም ጊዜ